ሰላም ጤና ይስጥልን ውድ የዩቲዩብ ተከታታዮች እንደምን አላችሁ? እንኳን ወደ ሜላት የጠቃሚ መረጃዎች ቻናል በሰላም መጣችሁ። ዛሬ እንደተለመደው ለእናንተ የጠቅማችኋል በያሰርኩትን ርዕስ መርጬ ነው ወደ እናንተ የመጣሁት። ዛሬ የምናወራው የአፍስ ጤንነትን እንዴት መጠበቅ ይቻላል፣ መጥፎ የአፍ ጠረን እንዲኖረን የሚያደርጉ ምንድናቸው፣ ከዚህም በተጨማሪ ደግሞ ምናልባትም ሰምታችሁ ለማታውቁ ሰዎች ስለ ኦይል ፖሊንግ ማለት ኮኮናት ዘይትን በመጠቀም እንዴት አድርገን ለአፋችን ውስጥ ጤንነት ልንጠቀምበት እንችላለን፣ ባለማወቅስ ደግሞ ጥርሳችን የሚጎዱ ነገሮችስ የምናደርጋቸው ነገሮች ምንድናቸው የሚሉትን ነገሮች አብረን እናያለን እና ከኔ ጋር ቆዩ። እሺ ተመልካቾቼ፣ ተመልሰን ተገናኝተናል። ዛሬ ይህንን አርዕስት ለመምረጥ የፈለኩበት ምክንያት ግልጽ ነው። ሁሉም ሰው የአፉን ጤንነት እንዴት አድርገው እንደሚጠብቅ ያውቃል፣ ምንም ጥያቄ የለውም። ስለ ጥርስ መፋቅ ወይንም ስለ ጥርስ መቦረሽም ለአወራ አይደለም ይህን ቪዲዮ መስራት የፈለግኩት። ነገር ግን ሁለት ነገሮችን ነው ምክንያቱ ሆኖኝ ይህን ቪዲዮ ለመስራት። አንደኛው ምንድን ነው፣ በሀገራችን ብዙም ልማዱ አለ ብዬ ስላልገመት ወይም ደግሞ ስላላሰብኩኝ ነው። ብዙ ሰዎችም ሲያወሩ አልሰማም ስለዚህ ነገር። ስለ ዴንታል ፍላስ የሚባለው የክር ጥርስ ማጥጃ ክር፣ ስለ እሱ ለመናገር ነው ዋና የፈለኩት ይህን ቪዲዮ ልሰራ የፈለኩበት ምክንያት እና እቺን ክር እንግዲህ ምን ያህል ሰው እንደሚጠቀምባት አላውቅም። ነገር ግን ለአፍ ውስጥ ጤንነት የሚያመጣው ለውጥ በጣም ትልቅ ነው። በጣም ሲምፕል እና ትንሽ ነገር ሆና ግን በጣም ትልቅ መሰረታዊ የሆነ ለውጥ ሊያመጣ ይችላል። ስለዚች ነገር ማውራት ስለፈለኩ ነው ይህን ቪዲዮ ልሰራ የፈለኩት እንጂ ጥርስ መፋቅን ለማስተማር አይደለም። አንዳንድ ሰዎች ይሄ አርዕስት ሲነሳ ትንሽ ኦፌንድድ የሚሆኑ እና ደስ የማይላቸው ሰዎች አሉ። የሰውን ስሜትም ለመንካት አይደለም። በተጨማሪ ደግሞ የኮኮናት ዘይት እንዴት አድርገን ጥርሳችን ለማጽዳት እንችላለን የሚለውን ኢንፎርሜሽን ላካፍላችሁ ስለፈለኩ ነው። እና በተለያዩ ዩቱብ ቻናሎች ላይ ደግሞ በጣም ጥርስን የሚጎዱ ነገሮችን ሲጠቀሙ የማያቸው ወይንም ደግሞ የሚያሳዩ ሰዎች አሉ። ሎሚ የሚያደርጉ አሉ፣ በቤኪንግ ሶዳ ጥርሳቸውን የሚፍቁ እንደዚህ አይነት ነገሮች እና በጣም ብዙ ተመልካች አላቸው እንደዚህ አይነት ቪዲዮዎች። ምክንያቱም ቤኪንግ ሶዳ በጣም ጥርስን የማንጻት የማጽዳት ኃይል የማንጣት ኃይል ስላለው ሰውም ደግሞ በጣም ሪዛልቱ ወዲያው ቶሎ የሚታይ ነገር ስለሚወድ ቤኪንግ ሶዳን በጣም የመጠቀም ነገር ስላለ ስለሱም ለማውራት ስለፈለኩ ነው ይህን አርዕስት የመረጥኩበት ምክንያት። እና እንግዲህ የአፍ ውስጥ ጤንነት በጣም ወሳኝ ነገር እንደሆነ በጣም ግልጽ ነው። ጥርስ ነጭ ነው ማለት ያ ጥርስ ጤነኛ ነው ማለት አይደለም። የአፍ ውስጥ ጤንነት ምን ጊዜም የሚለካው በጥርስ ንጣት ሳይሆን የአፍ ጠረን አለ ወይ፣ የጥርስ ህመም አለ ወይ፣ ጥርሳችን ስንፍቅ ድዳችን ይደማል ወይ። ማንም አፌ ጤነኛ ነው የሚል ሰው ጥርሱን ሲፍቅ ሊደማ አይገባም። ድዳችን የሚደማ ከሆነ ጋም ዲዚዝ አለብን ማለት ነው፣ ወይም ጅንጅ ቫይረስ ጋም ዲዚዝ አይነት ነገሮች እንግዲህ በጥርስ ሐኪሞች ታይተው መታከም የሚኖርባቸው ነገሮች ናቸው። እነዚህ ኢንፌክሽኖች በጊዜ ካልታከሙ ሌላ ወደ ውስጥ ወደ ሆድ እቃችን ውስጥ የመግባት እና ሌላ ችግር የመፍጠር ነገር ስላላቸው በጊዜ መታከም አለባቸው። እንግዲህ የጥርስ ሐኪሞች በጣም የሚመክሩት ጥርሳችንን ብረሽ ማድረግ ጠዋት ብቻ አይደለም፣ ማታም በጣም ግዴታ ነው። ወደ አልጋ ከመሄዳችን በፊት ከመተኛታችን በፊት ጥርሳችን መፋቅ አለበት። ጠዋትም እንደዚሁ የማታው በጣም ወሳኝ ነው። ምክንያቱም ቀኑን ሙሉ እንግዲህ የተለያዩ ነገሮች ወደ ኑር ስንበላ ስለምንውል ባክቴሪያ ደግሞ አፋችን በጣም ለባክቴሪያ መራቢያ ቦታ በጣም የተመቸ ነው። አንደኛ ሙቀት አለ፣ ምግብ አለ ምንጊዜም። ስለዚህ ባክቴሪያ በከፍተኛ ደረጃ በአፋችን ውስጥ ይራባል ማለት ነው። በተለይ ደግሞ ስኳር ምግብ የምናበዛ ሰዎች ካለን ባክቴሪያ ስኳር በጣም ይወዳል እና እኛ ከምንመገበው ስኳር ላይ ባክቴሪያ ይመገብና ያ ስኳር እንግዲህ ወደ አሲድነት ይቀየራል። አሲዱ ለጥርስ እንግዲህ ካቪቲ፣ ለመቦርቦር፣ ለጥርስ በሽታ፣ ለብዙ አይነት የአፍ ውስጥ ችግሮች
ይዳረገናል ማለት ነው። ስለዚህ ማታ ላይ መፋቃችን በጣም ወሳኝነት አለው። ከዛ በተጨማሪ ግን ጥርስ መፋቅ ለብቻ በጣም በቂ አይደለም እና ጥርስ ሐኪሞች የሚያዙን ምንድነው እንደዚህ አይነት ክር አለች ዴንታል ፍሎስ ነው የሚባለው ወይንም የጥርስ ማጥጫ ክር ልንለው እንችላለን። እንደዚህ ታሽጎ ነው የሚሸጠውና እንደዚህ አውጥተን ቆርጠን ነው የምንጠቀምበት። በውጭ ይሄንን መጠቀም በጣም ኖርማል በጣም የተለመደ ነገር ነውና ጥርስ ሐኪማችን ጋር እንግዲህ ስንሄድ በአመት ሁለት ጊዜ እንሄዳለን። በስድስት ወር አንድ ጊዜ ሐኪም ሄዶ ማየት ግዴታ ነው በሌላው ዓለም ማለት ነውና ኢትዮጵያ ውስጥ ብዙ የተለመደ አይደለም ይሄ ነገር። ግን እቺን ክር የምንጠቀም ከሆነ ዴንታል ፍሎስ የምንጠቀም ከሆነ በጣም የሚገርም ለውጥ ማየት ይቻላል በራሳችን ላይ። ምክንያቱም ጥርሳችን ስንፍቅ ብሩሹ ከላይ ብቻ ነው የሚያጸዳው እንጂ በጥርሳችን መካከል ያሉትን ብሩሹ ሊያወጣው አይችልም። ስለዚህ ከብሩሹ የሚተርፈው ደግሞ በዚህ በጥርሳችን መሀል እያስገባን ማጽዳት አለብን ማለት ነው። ይሄ መደረግ ያለበት በየቀኑ ከመተኛታችን በፊት ነው እና እነዚህ ክሮች ኦልማርት ሱፐርማርኬት አለ ኢትዮጵያ ለምትኖሩ ሰዎች ማለት ነው። ብዙ ቦታ አታገኙትም። ኦልማርት ግን እንዳላቃለሁኝ በዚህ ብራንድ ሳይሆን በሌላ ብራንድ ነው ነጭ ቃናት እና ይህንን ማድረግ እንግዲህ በጣም የአፍ ውስጥ ጤንነት ለመጠበቅ እና ያልተፈለገ ጥሩ ያልሆነ የአፍ ሽታን ለማስወገድ በጣም በጣም ከፍተኛ ሚና አለው ለማለት እፈልጋለሁ። ከዛ በተጨማሪ ደግሞ የምላስ መታጠቢያ አለ። ጥርሳችን ላይ ብቻ አይደለም ባክቴሪያ የሚቀመጠው ምላሳችን ላይ ይቀመጣል። ይሄ የምላስ ማጠቢያ ይሄንንም ኦልማርት ሱፐርማርኬት ታገኙታላችሁ። በምላሳችን ላይ እንግዲህ በጣም ብዙ ባክቴሪያዎች ስለሚቀመጡ ምላሳችንም ቀስ አድርገን በዚህ በማጽዳት መጥፎ የሆነ የአፍ ጠረንን ማስወገድ ይቻላል ማለት ነው። ከዚህ በተጨማሪ ደግሞ አፋችን ጥሩ ያልሆነ ሽታ እንዲኖረው የሚያደርገው ሌላኛው ምክንያት የአፍ ድርቀት ወይንም በቂ እርጥበት፣ በቂ ፈሳሽ በአፍ ውስጥ ባለመኖር ምክንያት ባክቴሪያ በጣም እንዲራባ ያደርጋል። አፋችን ለምን ይደርቃል? አንዳንድ ጊዜ ስንተኛ በአፍንጫችን መተንፈስ የማንችል ሰዎች በአፋችን የምንተነፍስ ሰዎች አለን። በተለይ ሳይነስ አለርጂያችን በሚነሳ ሰዓት ከባድ ነው አፍን ዘግቶ በአፍንጫ መተንፈስ እና ያን ጊዜ የአፍ ድርቀት ያጋጥማል። በቶንሲል ህመም የቶንሲል ስቶን የምንለው እሱ ራሱ በጣም መጥፎ የሆነ የአፍ ጠረን እንዲመጣ የሚያደርግ ነገር ነው። ስለዚህ ያ ቶንሲል መታከም አለበት። ለሳይነሱም ደግሞ መፍትሄ መፈለግ አለበት። አፍንጫችን የሚከፍትልንን መድኃኒትም ይሁን ምንም ይሁን ብቻ ያንን ማዳን ይኖርብናል ማለት ነው፣ አፋችን እንዲደርቅ ስለሚያደርገው። ሌላው አልኮል መጠጣት በጣም አፍ ያደርቃል። አልኮል መጠጥን የምታዘወትሩ ሰዎች ከዛ በተጨማሪ ደግሞ ለአፍ መለቃለቂያ ብለን የምንጠቀምበት ማውዝዋሽ እንደዚህ አይነቱ ማለት ነው። ማውዝዋሽ የምትጠቀሙ ሰዎች ምንጊዜም ስትገዙ አልኮል ፍሪ የሚለውን መግዛት አለባችሁ። በዚህ ውስጥ አልኮል አለ ማለት ራሱ አፍን ያደርቃል። ለባክቴሪያ መራባት እንግዲህ ምቹ ሁኔታን ይፈጥራል ማለት ነው። ከዚህ በተጨማሪ ያው ሲጋራ ማጨስ በጣም ግልጽ ነው አፍ እንደሚያደርቅና እንትን እንደሚል መጥፎ ሽታን እንደሚያመጣ እና ከዚህ በተጨማሪ እንግዲህ በቂ ውሃ መጠጣት እሱም መፍትሄ ይሆናል። ይህን ሁሉ ነገር አድርገን ግን ይህን ዴንታል ፍሎስም እየተጠቀምን የአፋችን ጠረን የማይስተካከል ከሆነ እንግዲህ አንዳንድ ከበድ ያሉ በሽታዎች ራሱ የአፍ ጠረንን ይለውጣሉ። የሚወሰድ መድኃኒት ሊሆን ይችላል፣ የስኳር ህመም፣ የጉበት ህመም፣ ይሄ የአሲድ ሪፍለክስ፣ የጨጓራ ችግር፣ የኩላሊት ህመም፣ ለካንሰር የሚወሰዱ መድኃኒቶች እንዲሁም ለስኳር የሚወሰዱ መድኃኒቶች እንደዚሁ አፍን የማድረቅ እና መጥፎ የሆነ የአፍ ጠረንን እንዲኖረን የሚያደርጉ ነገሮች ስለሆኑ እንግዲህ እነዚህ አይነት ህመሞች ካሉ ያው ከሐኪማችን ጋር መነጋገራችን የግድ ነው የሚሆነው ማለት ነው። ከዚህ በተጨማሪ እንግዲህ ይሄ ልማድ እንዳለው ሆኖ ማታም ጠዋትም ጥርስን መፋቅና ይችን ክር መጠቀም በተጨማሪ ደግሞ ይሄን ያልኳችሁን ማውዝዋሽ በየቀኑ እየተሞጥሞጥን ማታ ላይ መጥፋት በሱ እየተጠቀምን አንዳንድ ጊዜ ሰዎች በጣም እንግዲህ
ጥሩ ሆነ በቃ በጣም ነጭ ሆነ ጥርስን ከመፈለግ ኦፍ ኮርስ ነጭ ጥርስ ማንንም የማይፈልግ ሰው የለም ሁሉም ሰው በጣም የሚያምር ጥርስና ነጭ ጥርስን ሁሉም ሰው ይፈልጋልና ያንን በመፈለግ እንግዲህ ከጥርስ ሳሙና ጋር ቱስፔስት ጋር ምንድነው ቤኪንግ ሶዳ ቀላቅለው የሚፈቁ ሰዎች አሉ። በጣም አደገኛ ነገር ነው ይሄ። በፍጹም በቤኪንግ ሶዳ ቀላቅላችሁ ጥርሳችሁን መፋቅ የለባችሁም በፍጹም። በጣም ብዙ ጥርስ ሳሙናዎች ውስጥ ቤኪንግ ሶዳ እንደሚገባ ይታወቃል። ነገር ግን በዛ ጥርስ ሳሙና ውስጥ ያለውን ቤኪንግ ሶዳ መጠቀምና ቀጥታ ቤኪንግ ሶዳውን ጥርስ ላይ ማድረግ በጣም የተለያዩ ነገሮች ናቸው። ጥርሳችን ላይ የምናደርገው አንደኛ የተመጠን አይደለም፣ በዛ ላይ ቀጥታ ነው የምናደርግበት። ስለዚህ ጥርሳችን እንደዚህ አይነት ከባድ አብሬሲቭ ነገሮችን መቋቋም አይችልም። ስለዚህ የላይኛው የጥርሳችን ክፍል ኢናሜል የምንለው እሱ ከጊዜ በኋላ እየተሸረሸረ እየቀነሰ ይሄዳል፣ ጥርሳችን ይሳሳል ማለት ነው። ጥርሳችን ሳሳ ማለት ደግሞ ነጭ መሆኑ ይቀርና ምንም ነገር ምን ባለው ነገር ሁሉ እንግዲህ ይሄደ እዛ ላይ ይለጠፋል ማለት ነው። ምክንያቱም ጥርሳችንን ፕሮቴክት የሚያደርገው የሚጠብቀው ኢናሜል ከዛ ላይ ተነስቷል ማለት ነው። ከዚህም በተጨማሪ ጥርሳችን በጣም ሴንሲቲቭ ይሆናል። ለጥርስ ሴንሲቲቪቲ በጣም ይዳርገናል። ጥርስ ሴንሲቲቭ ይሆናል ማለት ምን ማለት ነው? ውሃም ስንጠጣ ይጠዘጥዘናል፣ ሻይም ስንጠጣ ያመናል። ሌላው ቀርቶ እንዲህ ስንተነፍስ ራሱ አየር ሲገባ ራሱ ይጠዘጥዛል። ስለዚህ እንደዚህ አይነት ጥርሳችን ሴንሲቲቭ እንዲሆን የሚያደርገውን ነገር መጠቀም የለብንም ማለት ነው። ከቤኪንግ ሶዳ በተጨማሪ ሎሚ የሚጠቀሙ ሰዎች አሉ። አሲድ በፍጹም ለጥርስ አይመከርም። ጥርሳችን እንኳን ሎሚ ያስነክተ ነው አይደለም፣ ብርቱካን አዘውትረን የምንበላ ሰዎች፣ አሲድነት ያላቸው ምግቦች የምንበላ ሰዎች በጣም መጠንቀቅ አለብን። በጣም ኤናሜል ሮድ ያደርጋል፣ ይሸረሽራል እና ለብዙ ችግሮች ይዳረገናል። ለጋም ሪሴሽን የምንለው ይሄ የድድ ሲሸሽ የድድ መሸሽ እና የጥርስ ስራችን እንዲመጋለጥ አይነት ነገር ያመጣብናል እና በጣም ጥንቃቄ አድርጉ። ቤኪንግ ሶዳን በጥርስ ሳሙና ላይ አድርጎ መጠቀም ሳይሆን በጣም ትንሽ በጣም በጣም ትንሽ እያድርገው በውሃ ላይ በጥብጣችሁ እንደ ማውዝዋሽ መጠቀም ይቻላል። ማውዝዋሽ አሁን እንዳሳያችሁ የአፍ መለቃለቂያ የቤኪንግ ሶዳ ውሃውንም ፉት ብለን ተግሞጥሞጠን ለመጥፋት ባክቴሪያን ለማጥፋት ብቻ ልንጠቀምበት እንችላለን እንጂ በፍጹም ጥርሳችሁን አትፋቁ በሱ። ከዚህ በተጨማሪ ደግሞ በውጭ ዓለም በጣም ብዙ ሰው እየተጠቀመበት እና በጣም አንድ ሰሞን በጣም ስሙ ይነሳ የነበረ ይሄ አክቲቬትድ ቻርኮል የጥርስ ሳሙና። አክቲቬትድ ቻርኮል ማለት ከሰል ድሮን ያስታውሳለሁ። ይሄ በጣም ልጅ ሆኜ ትላልቅ ሰዎች በከሰል ጥርሳቸውን ሲፍቁ አስታውሳለሁ። ይሄ በጣም በቃ የሚሰቀጥጥ አይነት እስካሁን አይምሪ ውስጥ ተቀርጾ ቀርቷል እና እንደዚህ በከሰል ሲፍቁ አስታውሳለሁኝ። አዎ ከሰል ጥርስ ያጸዳል፣ ያነጻል፣ ምንም ጥያቄ የለውም። በጣም ግን ጥርስ ይጎዳል። ስለዚህ እንኳን በከሰል ቀጥታ መፋቅ አይደለም፣ አሁን በተለያዩ የጥርስ ሳሙናን የተለያዩ የጥርስ ማንጫን በሉት ምንም የሚያመርቱት ካምፓኒዎች እንግዲህ ይሄንን አክቲቬትድ ቻርኮል በፓውደር መልክ የሚሸጡት አሉ። ከጥርስ ሳሙና ጋም ላሳያችሁ፣ እዚህ ጋር ያለውን ከጥርስ ሳሙና ጋም ተቀላቅሎ የሚሸጡት ሰዎች አሉ። የሚታያችሁ ከሆነ አክቲቬትድ ቻርኮል ይላል እና ዲፕ ክሊን ይላል እና ይሄ ከከሰል ዱቄት ጋር የተቀላቀለ የጥርስ ሳሙና እስካሁን ገና በጥናት ላይ ነው። ይሄ ነው የሚባል የተረጋገጠ ነገር የለም፣ ግን ከሰሉ ግን ጥርስ እንደሚጎዳ ነው የጥርስ ሐኪሞች የሚናገሩት። እንድንጠቀምበት አይመክሩንም። ይሄን አክቲቬትድ ቻርኮል ጥርስ ሳሙና ከተጠቀምንም በሶስት ወር አንድ ጊዜ ነው ተጠቀሙ የሚሉት እና ጥርስን የመጉዳት ኃይል ስላለው እንደ ኖርማሉ እንደ ሬጉላሩ ቱስፔስት እንግዲህ በየቀኑ እየተነሳን እንድንጠቀምበት በፍጹም አይመከርም። ሌላው ስለ ኮኮናት ኦይል ነው ልነግራችሁ የፈለግኩት። የኮኮናት ዘይት እንደዚህ አይነቱ ኮኮናት ዘይት ወይንም የዚህ አይነትም ባይሆን ሌላ አይነትም ካላችሁ ምንም ችግር የለው። ኮኮናት ዘይት እንግዲህ ለምንድን ነው ጥርስን ለማጽዳት ያገለግላል የተባለው? አንደኛ አንታይ ባክቴሪያል ነው። በተፈጥሮ ባክቴሪያን የመግደል ኃይል አለው ኮኮናት። አንታይ ፈንጋል ነው፣ ፈንገስን የመግደል አቅም አለው።
ስለዚህ ይሄን እንዴት መጠቀም እንችላለን? አንድ ማንኪያ የኮኮናት ዘይት እናወጣና አፋችን ውስጥ አድርገን መጀመሪያ ገና አፋችን ውስጥ እናገባ ጠንከር ያለ ስለሆነ ትንሽ እንዳኘክ ነው ወዲያው ወደ ውሃነት ይቀየራል ቶሎ ስለሚቀልጥ ማለት ነውና ልክ ውሃነት ወደ ውሃነት ሲቀየር እየተግሞጠሞጠን አፋችን ውስጥ ማቆየት ነው ከቻለን 15 ደቂቃ እናቆየው ግን ትንሽ ይከብዳል ጉንጫማልና ለአንድ 10 ደቂቃ እየተግሞጠሞጠን እናቆየዋለን ባክቴሪያ የመግደል አቅም አለው ከዛም በተጨማሪ ደግሞ ጥርስን የማንጣትም ኃይል አለው ጥርስን የማንጣት ኃይል ስላችሁ ግን እንደ ቤኪንግ ሶዳ ወዲያው የሚታይ አይደለም ሪዛልቱ በጊዜ ሂደት በጣም ለውጥ ታዩበታላችሁና ይሄ እንግዲህ ምንም ጥርስን የሚጎዳ ነገር የለውም ባክቴሪያንም ስለሚገል በየቀኑም ኮኮናት ዘይትን ልንጠቀምበት እንችላለን ኦይል ፑሊንግ ሜቶድ ኮኮናት ዘይት በተጨማሪ ደግሞ ጥርሳችን የማይጎዳ ሌላ ልንጠቀምበት የምንችለው ነገር የሻይ ቅመም ላይ የምናደርገው ቅርንፉድ ይመስለኛል በአማርኛ ስሙ ክሎቭስ ቅርንፉድ አንድ 3 4 አድርገን አፋችን ውስጥ እሱን በማኘክ ጥርስ ውስጥ የተለጠፈ ፕላክ እንደዚህ ለረጅም ጊዜ ቆየ ስቴን ያዘ ወይንም የዛገ ነገርን ያንን በማኘክ እሱን ማጽዳት ይቻላል ቅርንፉድ ወይንም ክሎቭስ የምንለው በጣም በተፈጥሮ ባክቴሪያን የመግደል ፈንገስን የመግደል ኃይል አለውና አፍን ለማጽዳት ብቻ ሳይሆን የሚገርማችሁ ነገር ልክ እንደ ማደንዘዣ ሆኖ ራሱ ለጥርስ ህመም ልንጠቀምበት እንችላለን እንግዲህ ጥርስ መታመም አንዳንድ ሰዎች የጊዜ ጉዳይ ነው እንጂ የግዴታ ጥርሱን የማይታመም ሰው የለም ብለው የሚናገሩ ምሳማቸው ሰዎች አሉ ይሄ በጣም ትክክል አይደለም የጥርስ ህመም መታመም እኮ ግዴታ አይደለም ጥሩ ምንድን ነው የሚባለው የጥርስ መፋቅ የአፋችንን ጤንነት የመጠበቅ ልማድ ካለን ስንትም አመታችን ቢሆን የጥርስ ህመም መታመም ግዴታ አይደለም ለምን እንታመማለን ልማዱ ካለን አሁን እንዳልኳችሁ ማታም ጧትም የመፋቅ ይሄንን ዴንታል ፍሎስ ክር መጠቀም ልማዱ ካለን መቼም ቢሆን ጥርሳችን ሊታመም አይችልም ግን እንግዲህ አይበለውና እንዳጋጣሚ ሆኖ ጥርሱን ለታመመ ሰው ይሄ የቅርንፉድ እያኘከን አፋችን ውስጥ በማቆየት ጥርሳችን ላይ በመያዝ በጣም ስለሚያደነዝዝ ህመምን እንግዲህ ለጊዜው ሊያስታግስ ይችላል ይሄ ዘለቀታዊ መፍትሄ አይደለም ህመምን ማስታገሱ የህመሙ መሰረት ዋናው የፔኑ ሶርስ ተገኝቶ በጥርስ ሐኪም መታከምና መዳን አለበት እና እንደ መከላከያም ሳይሆን ግን ይሄ ጥርስን ለማጽዳት ሊያገለግል ይችላል የሻይ ቅመሙ እንግዲህ አሁን ያልኳችሁ ነገሮች በሙሉ በማድረግ ካልተፈለገ መጥፎ ጠረን የሃልቶሲስ ይሉታል ሃልቶሲስ ማለት የሳይንቲፊክ ኔሙ ነው መጥፎ የሆነ የአፍ ጠረን ሽታን እንደዛ አድርገን ልናጠፋ እንችላለን ማለት ነው ኮኮናት ዘይቱን እንዴት አድርገን እንደምንጠቀምበት እኔ አድርጌ ያሳያችኋለሁኝ መልካቾች ይሄን ይመስል ነበር የዛሬው ቆይታችን እንግዲህ ስለ ኮኮናት ዘይት በዚህ መልኩ እንደሚጠቅም ሰምታችሁን ማጣቁ ሰዎች ካላችሁ እንግዲህ ትምርታ አግኝታችሁበታል ብዬ አስባለሁኝ ማንኛውንም የቪዲዮ በተመለከተ ጥያቄ ካላችሁ እንደተለመደው ላኩልኝ ሁላችሁም ጥያቄ መልሳለሁኝ አዲስ ወደኔ ቻናል እየገባችሁ ስላላችሁ ሰዎች በጣም አድርጌ አመሰግናለሁኝ ዛሬ ገና ያያችሁ ሰዎች ደግሞ እንደዚህ አይነት ትምህርታዊ የሆኑ ቪዲዮዎች የእናንተ ኢንተረስት ከሆነ የምትወዱ ከሆነ እንደዚህ አይነት ነገሮችን እንግዲህ ሰብስክራይብ አድርጉ አዲስ ቪዲዮ አፕሎድ ባደረኩኝ ጊዜ ወዲያው እንድታገኙት ማለት ነው በሚቀጥለው ደግሞ ለእናንተ ይጠቅማል ብዬ በማስበው በሌላ ትምህርታዊ ቪዲዮ እንገናኛለን ሰላም ሁኑ